ለድሃና ለምስኪን የሚያስብ ብፁዕ ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይም ያመሰግነዋል። በጠላቶቹ እጅ አሳልፎ አይሰጠውም። እግዚአብሔር በደዌው አልጋ ሳለ ይረዳዋል። መኝታውንም ሁሉ ከበሽታው የተነሣ ይለውጥለታል። እኔስ አቤቱ ይቅር በለኝ፣ አንተን በድያለሁና ለነፍሴ አስተስርይላታል። ጠላቶቼም በላይ ክፋትን ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ይላሉ። ከንቱን የሚናገር ይግባና ይይ። ልቡ በላዩ ላይ ኃጢአትን ሰበሰበ። ወደ ሜዳ ይወጣል ይናገራልም፣ በእኔም ላይ ይተባበራል። ጠላቶቼም ሁሉ ይጠቃቀሱብኛል። በእኔ ላይም ክፋትን ይመክራሉ፣ የበደልን ነገር በእኔ አወጡ። የተኛ ሰው ከእንግዲህ ወዲህ አይነቃምን? ደግሞም የሰላሜ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሣ። አንተ ግን አቤቱ ይቅር በለኝ፣ እመልስላቸውም ዘንድ አስነሣኝ። ስለዚህ እንደወደድከኝ አወቅሁ፣ ጠላቶቼም በእኔ ደስ አላላቸውም። እኔ ግን ስለ የዋህነቴ ተቀበልከኝ፣ በፊትህም ለዘላለም አጸናኸኝ። የእስራኤል አምላክ እግዚአብሔር ይመስገን፣ ከዛሬ ጀምሮ እስከ ዘለዓለም ይሁን ይሁን።